السلام عليكم ورحمه الله وبركاته ودني تكبراتو يا جماعه بيت سوتش انديت ناتشو اني الحمد لله جيت بدام دانا انانتم بيالاتشو بيت سلام ونولين زاري اندالت لمدا ريكوردين يمتو زك يباچوالو ام راسو تتاي ለማንኛውም ቤተሰቦች ዛሬ እንደተለመደው የተለያዩ ቪዲዮዎችን ይዤላችሁ መጥቻለሁ እናንተ ያስተምራሉ እንዲሁም ዘና ያደርጋሉ የማስባቸው ቪዲዮዎች ናቸው ኢንሻአላህ እንደምትወዷቸው ተስፋ አለኝ ወደ ቪዲዮ ከመግባታችን በፊት ግን አንድ እንግዳ ይዤ መጥቻለሁ እሱ ማለት ነው ለማስተዋወቅኝ ሁሴን መሐመድ ባላሎይ ከውዝ ሪአክት ማለት ነው እንግዲህ ለመጀመሪያ ጊዜ ከመዋዝ ቤት በአካል እየመጣው ነው ወደ ቪዲዮ ከመግባታችን በፊት ሁላችሁም ለዚህ ቻናል አዲስ ሆናችሁ ካላችሁ ሰብስክራይብ በማድረግ ይሄንን ውብ ጀማዓ ተቀላቀሉ እንዲሁም ለሌሎች ሼር በማድረግ እንድታደርሱላችሁ በትህትና ጠይቃ በትህትና ግዴታ አይደለም ወራና አብዛ ቀጥታ ወደ ቪዲዮ والذين لا يشهدون الزور واذا مروا باللغو مروا كراما مبروك ግሩ ጀመረው ከሳቱ ነው ልጅ ስላም ተከተተለ እንዴ ያረጁ ሰዎች እኮ ማለት ነው ስኳር ምናምን እንደዚህ አይነት ግፊት ነው የሚያዝ ድላቸው በጣም ሰፊ ነውና እንድርገጥ ቀጥ ምልልባቸው አይ ቆን ገርማ ያለው የዛውሪክ ከመነሳቱ ሊገሉት ነው ወይ ነው ይሄ ሁሉ እንዳለ ነው አው ለርቱ እንደውም ያንተት ነው እኮ ወንዴ ሰላም ማሙ እንዴት ነው ሰላም ነህ ደህና ነህ ሚዛን ነው ሰር አው ስንት ነው ሚዛንሽ ሁለት ብት ዛሬ ስንት ሰርቷል አው ገነጋ ምን ሰራል ዳው ግዜ ሚሰራል እንዴ እሺ ዛሬ እንደዚህ እናደርጋ እርሶ ይመዘኑና ብረፈቱታ ደስ እንዲለኝ እርሶ እንድካም ማፈል እኔ ልቀመጥና ይመዘኑ እኔ 50 ነኝ 50 ነኝ 50 ግን እስቲ ይመዘኑ እሺ እንዲላል የ50 50 ኪሎ እሺ እኔው ዛሬ እኔ ልስጥ አረ በእናት ወላይ አረ በአላ እኔ አረለው አንድ እህቴና አድርስልኝ ለንደርቶ አይነ ጠንካራ ነው ማበረታታልኝ እሺ አረ ምንም አይገባም እናት አዎ አላ ይስጥ አሜን አላ ይስጥህ እኔ አላሰብኩት ነገር ሰጣኝ አላ ይመርቁልኝ እሺ እሺ እድሜና ጤና ይስጥ ልጅ ለልጅ አላ ያርጋ አሜን ባልም ታላት አላ ያቆይላት ነው አይቆይ እዚህ ጋር ግን ማለት ነው እኔ መጠየቅን ፈልገው ነገር የመረቀች አለችው ለኛ አይደለም ለልጅና ብሩ ለላከው ሰው ነውና አሚን ብንል ችግር አለው ወይስ አሚን ማለት ይችላል ባልሰራ ነገር አስደስተም ስለ ስማ ልክ ነህ ግን ባልሰራ ነገር አሚን ያል ብርቃል ወይስ ፌር አይደለም የተጋፋናችሁ ነው ወይስ ሳለብ ነው ዋናው አታቱ ቀን አንተ ማምጣት ራሱ በጣም ደስ ብሎኛል እንግዲህ ደስ ይበላችሁ አመት አመት ያድርሳችሁ ይሄ ሁሉ እንደለ ነው አው ለርቱ እንደውም ያንተት ነው እኮ ወንዴ ምን ይገባው ታለሽ እንደዚህ እንዳንተ ያው 7 አመት ነው 8 አመት ነው ተጀመረ አንድ ብቻ አላ አንተ ይስጥህ አሜን አንተ ይስጥህ ህይወትም ይስጣት አሜን ልጅ በልጅ አላህ ያርጋ አሜን ወላሂ ወላሂ መልቃታለሁ ጡቴ ይመልቃት አሜን አይ ጡቴ ይመልቃት አሜን ይሄ ሁሉ ሰጣኝ ላከስልን ያው እቱ አንተ ነህ አኔ አይደለም ምሩት አድርስ ተብሎ እንደዚህ ደጋግቶች አሉ። እንደርሶ አይነት መልካምናት አንበረታታልኝ ብሎ ነው። ተባረክልኝ። አሜን። አላህ ይጠብቅ። አሜን። ደስ ብሎታል? ደስ ይቀፉኛሽ። ይሄ ደስ ይበላችሁ። የኔ ቆንጆ አላህ ደስ ይበላችሁ። አሜን። ምን ላድርግ? አሁን ወደ ቤት ይግቡ በቃ። እኔ ምንም ሌላ አልፈልግም። ተረፍት ያርጉ። መሐመድ እገባለሁ። እሺ እናት። በቃ አንድ ምን አላገኝም እ በቃ አንድ ምን አላገኝም አይ ዘበኝ ለታይ ኮን ይሄ ሁሉ ማሰከምከኝ አዳ አረዚ ከባደው እድሜ እየመጣው ጠይቆታል እዚህ ነው የሚገኙት እንደዚህ ነው ደስ ብሏታል
የዛሬ ደስታ ማይገኝ ነው የጁማ በረካ አግኚ አሜን ለጁማ በረካ አግኚ ኢማነሽን ሙሉ ያድርገው በላከ ስዋልክ ይልስተዋጥክ ምን ላርግ ነው ያለች ወደ ቤት ግቢ ይችላል ወላይ ገበለ ይመችሽ በነገራችን ላይ እንደዚህ ሰውን ማስደሰት የምትወዱ ሰዎች ያው ብዙዎቻችን ሰዎችን ማስደሰት እንወዳለን ግን እንዴት እንደምናስደስት አናውቅም ፍርሃት አለብን በገንዘብ ከሆነ ወይ ገንዘብ የለንም ምናምን ብዙ ነገር ብቻ እናንተ በምትችሉት ነገር ረድታችሁ ሰዎችን እንድታስደስቱ ኢንሻአላህ የሆነ መንገድ አመቻቻለሁ በቅርብ ቀን የማሳውቃችሁ ይሆናል ጠብቁኝ ወነ በዊልቸር የሚሄድ ሰው በጣም የሚገርም አልሰጠውም ብር ግን ያ ሰው በጣም ደስ ይላል ለዘየሩ የሚሰራው አጥቶ እንደዚህ አይነት ምስኪኖችን ይሆን የሚዘየሩው ነው ይላል አው እንደዚህ አይነት ሰዎች አብላቸው ይጥላናቸው ነገር ግን አካል ጉዳተኞች ማለት ነው ብዙ ሰው ያገላቸዋልና ይሄን ሰላም ማለት ብቻ والله በጣም ትልቅ ነገር ይዘጋ ነው በቃ ተረዳው ኮሜንት ጋር አሱ ስለዚህ ነው ሊሰጥ ባይኖር ያንተ ሰላም ታና ፈንግ ታውቂ ነበር አንዴ الله اكبر ايه سوي ብዙ ጊዜ ሚዲያ ላይ ሰልማል ይላሉ አዎ እስላም አገሮችን በዳም ይረዳል ዳታታ ያረዳል እንደገና ደግሞ ይሄን በመልበስ መስለኛል ሰልማል ይሻላል እንደዛ ታውቂ ስለሆነ ሻዳ ስለተቀበለበት ቪዲዮ መለቀቅ ነበር አያች ክሊፖት ለቀቀ ነበር ግን እንደዚህ ስለለበሰ ይመስለኛል ሰልማል ብዙ ዜናዎችን አይቻለው ያው የውሸት ዜናዎችን እና አልሰለመም ግን ማሻአላ አይትስኪ መስለም አይጋር ኢንሻአላ አልማይምሮ አሚን በዛ ተባዳን ይደረግልኝ ሱብ መስለሞች አቆም ይሰለም ሰው ይኖራል አው እንዴ ብዙ ሰው ተስንታ አድራቂ ያለው እሱን መንገድ የሚከተል በጣም ብዙ ሰው አለ አላህ ቨርሰስ ካር ሮናልዶ ነው ወለ ወለ ሱብሃንአላህ አስባጁዳ አላህ ቨርሰስ ሮናልዶ አላህ ወይስ ሮናልዶ ያሉ ወደ አደረጀው በነሱ እዚህ ጋር ነው ነው ጂ ሲአር 7 ነው ሲአር 7 ሱብሃንአላህ ያ ሰው ስለ ነገር ነው አላህ ቨርሰስ ማን የሚልም አለ አው ፈብጂ አላህ ኢነሪላዩ ኢነሪላዩ አንተ ፈብጂ ጋር ለሐውለ ከጌም ጋር ነው እንግዲህ የሚያወዳድሩት ቪዲዮ ግን ይኖርዮ ቪዲዮ ይኖርዮ አላህ ቨርሰስ ፈብጂ ምን ግባስ ቪዲዮ ጋር ላይ ይገረማል እስኪ አንድ ቁጥር እናንተ ምረጡ አቶ ወመን عرض عن ذكري في الحمد لله نزايد مرت دبس ያላችሁ ሰዎች አላህ ስለሰጠኝ እኛ ባይኖርም ነገ ከሰነ ሀዶል اللهم صل على محمد ها ترون الدنيا مولا يا الله يا لمن دانا سلامات ايلا يا انت ايلا Thank you.
Repeat after me. I'm going to say it in Arabic, and then we said in English. Ashhadu an la ilaha illallah wa ashhadu anna Muhammadan Rasulullah. I bear witness that there is none. Worthy of worship. Except Allah. And I bear witness. That Muhammad. He is his final prophet. And messenger. Allahu Akbar, ya Muslim. የገረመኝ ነገር ከተቀባዩ ልክ ሻራ የሚሰጠው ሰውዬ ነው ያለቀሳለ ስለ ወንድም ያገኘኝ ይፈረክሰ ወዳንተ ወንድም እና ሲመጥ ወዳንተ መስመር አላህ አይ አስ ባንተ ሰው አንድ ሰው ስለምን ሲቀበል አንድ አባት በተደጋጋሚ ቁርአን ይቀራል ነገር ግን አያፍዞም ይሄን አስተዋለ ሊታዲያስ ሄዶ ይጠይቃል አባ በተደጋጋሚ ስቀራ ያhallው ነገር ግን አታፍዞም ይሏል አባትየው ልጁ ሊያስተምር ስለፈለገ በሚያፍስና በቆሸሸ ቃ ይልካዋ ልጅየው በሚያፍስቃ እንዴት ዋሊ ሞላ ይችላል ይሏል አባትየው ግድ የለም ሞክረው ይሏል ልጅየው ሄዶ ሶስቴ በተደጋጋሚ ይሞክራል ከዛን ተመልሶ አባ አልሞላለ ይሏል አያችሁ ቁርአን በቀራችሁ ቁጥር ልባችሁ ውስጥ ያለው ሀዘን ቁጭት ይጸዳል ቁል ሁወልለዚነ አመኑ ሁደው ወሽፋ እርሱ ለነዛ ላመኑት መመሪያና መፈወሻ ነው ወሰላሙ አለይኩም ወአለይኩም ሰላም እዚህ ጋር የምትመጣላችሁን ካርድ በመንካት ቪዲዮ መመልከት ትችላላችሁ ማለት ነው። ብቻ መጣለጫ እሱ አንኳትና ማየት ትችላላችሁ እኛን ቀጥል። لا تكون ضعيفا اي كلام يحبطك واي ضربه توجعك واي ابتلاء يضعفك واي فشل يعقدك كن قويا فلا مكان للضعفاء في هذا الكون. كن قويا يا اخي كن قويا بالله. الانترنت يبدو انه هيقطع اكثر من 90% هيقطع عربيا لما تسمو سمو لما تاكو لا تنقاك يا اهل بعالم لا انترنت يقارطال يتبارل يا انترنت مقارطو ادل تتكمو يا حزب كناسا لمدرك كتبات يسطال يميسطو كتبات غداي نو يا سوبر ماركت سغا اندات بر بسما يميتايو براري نغر وشت نو تتنققو يميتايو تشارل غودات ليادر سلاميشيل تتنققو بيت مهرت بيت يميسط مانينيوم كتبات بيجوچاچو اندايوسدو تتنققو استنققو
ايه نغير متلا انترنت بيزغاني يبقى كان 10 اور 11 لسوس كان اور لارات كان نو يبقى سيرش አደረኩኝ በጣም ብዙ ሰዎች አሉ እንደዚህ ቪዲዮ ሰሩ ግን ዓለም ላይ እንጃ ይከብዳል ማለት በኢንተርኔት ብቻ የሚሰሩ ስራዎች አሉ በተለይ ደግሞ ባደጉ ሀገራት ነገር ግን ለአራት ቀን ከሆነ ችግር የለውም ቀላል ነው እኛ 5 ወርም ከዚህ በፊት ተዘግቶብን ስለሚያቀ እኛ ኢትዮጵያውያን አይከብደንም ውጭ ላይ ግን ያሉት ምናልባት ሊከብዳቸው ይችላል ነገር ግን እውነት ሆኖ ህዝብ ቀነሳ ከሆነ አላህ ይጠብቀን አላህ ይጠብቃችሁ ቤተሰቦች የዛሬ ቪዲዮአችን ይህን መስላል እንደወደዳችሁት አንዳንድ ትምህርቶችንም እንዳገኛችሁባችሁ ተስፋ አድርጋለሁ ያስተምራል አሪፍ ነው ብላችሁ ካሰባችሁ ለወዳጅ ዘመዶቻችሁ ሼር በማድረግ ሰፖርት እንድታደርጉኝ ጠይቃችኋለሁ እንዲሁም ይህንን ቪዲዮ ላይክ ያደርጋችሁ ላይክ አድርጉት ሁላችሁም ማለት ነው ላይክ ኸይር ቦታ ገጭታ ኸይር ቦታ እየሸሸ ነው ላይክ ወጣ ላይክ ጥቅም የሌለው ይመስላችሁ ሰዎች ሪያ ነው የምትሉም ሰዎች ያላችሁ ይሄ ምንም አይደለም ማበረታቻ ነው ካልታየ ለምን ይለፋል እና መታየት አለበት ቪዲዮ ላይክ ሲኖረው ቪዲዮ የምታዩት ይደላሉ እና ሁላችሁም ላይክ አድርጉ ከእናንተ ምንም የሚቀነስ ነገር የለም ታበረታታላችሁ ነገ ደግሞ በተሻለ ቪዲዮ ይቀርባል ማለት ነው ኖሮ እና ቪዲዮ ሲታይል ዩ ኖ ይኖራም ዘይን አይደለም እንዳለ ብልሽ ለማንኛውም የዛሬው ቪዲዮአችን ይመስላል እናንተ ጋርም የሚያስተምሩ እንዲሁም ዘና የሚያደርጉ ቪዲዮዎች ካሏችሁ በቴሌግራም ቦታችን ኦር ደግሞ በቲክቶክ አካውንታችን ሜንሽን ያደረጋችሁ ቪዲዮዎች ወኔ ጋር እንዲደርሱ ማድረግ ትችላላችሁ ማለት ነው በቀጣይ ቪዲዮ እስከነገና ድረስ ሁላችሁም በእያላችሁበት ሰላም ሁኑልኝ ሰላሙ አለይኩም ወራህመቱላሂ ወበረካቱ ፒስ